يالات نجر يوتال نجر لاجر متتك جبتوش نجر لما برسم متتك نجر شلوتوان أكمان متتوتا سيت عند التون يدر قاتل مالت ولند الزينت وند راسوان سميت مدرج مشال هلا بعد بيجي نماس والنزي لاني بتعم مسرة ثاوي وده تدار لمقبات وندم بزي منجر ما يثال لبت سيفان بزي منجر ما يثال ليلو تشوش لي الناس وتشلال مثلا سلا عن دينت وند بايونس كتب على سي جمل لم تجاب على تزاهي وتوسط مالت ما جمل علينا ما جمل لم تجاب على سلا ستاتو كجباش بها لا نجارو ما يثوا سونو ستاتو كما جواتو في تنو سون شيك مارجع لبات مكناتهم تدارو ستجابا عندك أسامي تبقى كونك أنا أسامي مارجع سامي باريا مارجع على اللمبازو برنامجنا هون من دك أتلاقنا وبت إن دوج أتا برنامجنا يتزنانا شلنا يتمارا شو بت إن دونه نامنا لين إسكا برنامجنا بس أمي درس أبرا شو نسكو يوم باك بروزن قبضة شو لين راسوا نسرنيا ما درج مالت أيدل ما درل قدم لاسك أما تقول أيديال له هو نوند راسوا نستش مالت نسألنا فانا جنيش مالتنا ما نم ما يدفرات ما نم كنا بلو هايات جباش ابيت تاسرات طول من جسيت جباش في توالي فققتا مفلق وندنو هي وند اندت سك اندت تادق اندت اللوت مفلق وندنو يالا سقات وطا اندت قبا مفلق وندنو بيوتو عندي قبا يفكرت لزي وند راسو مستت قديتو عندوهن لا راسو قديتو عندوهن متاسب كونه يعني الوند بدهم بارجع مليك مشاعر لبعض ياسر الله. أشي بدهم ترو. بعد أني الناس وين بقعد أني الناس يالو سووش دك مو كرمة قابل تشالين إن ريت مسرات الله بعد جاب لا تحسب عليك وده تدارس كم قبعة تجاب في تمالتنا. يا أنا إنكري بزوج زي سلة تدارس حسب إنه أنا درجت بيه أنا ما أسبه. ما زوي هي درجت هلو نم ميامي تيجي كناو بياسر الله مالت. يتنيا ونم درجت كفتش ممرات بتأم كلام. بيتساب الممرات تدار الممرات كن بتأم كبار هلأزي وده تدار ميجا وسويش براسة تولاي ببزو مسرات ما شاء الله الله باتشوا براسة تولاي مالت تدار مالت من مالتنا ميلونز إنسان سوون كمرة دات جمره بتدارست ماوك ميجا بينا جروش من دناتشوا من هنا تكلوا توتشاسف اللجنيال يميلون نجار بدم بندرجو ماوك ما شاء الله الله باتشوا ممارة الله باتشوا يزي pre counseling عقل جلوت ما ينت ما شاء الله الله باتشوا يعني بزو سو بتاعه مش ودونا جرمن دنا سلافة كره سلودد بتشا يتداريو تندمي نور على الجواز سوا which is بتاعه يعني أبى بنتنا بيجي نوم عسوا سيك جمل لا تدار مسألة تفكر عدل ممكن اندسو بيهون نور مسألة مالت انجدي هي إنس علي فارس ميتشل أو مسألة يونا نجار بيهون عدل انجدي فكرن مسألة كادر رجنا لك هي إنس أمين من دارونه هلو تدارم من ما يهودم نمبر. جن تفاقرهم إنه واد دالن. بق وان نو فكر نو. تباب لو وده تداري قبوس أوش لمن يلا يال. فلذي فكر يتدار مسألة عن دوجودة إنجي هول دوجودة عدل. تدارست فكرن بتشارل. يعني يتدار هيوت لمنور يمسشل وقت مسشل كلوت علن وي بلو ما سب بتعمس في اللاجئين أجر. عندن دي نحن عندنا بتشوني نتلاقي لو وتعطوا شيء نيجا يمت عليه. نحن عندنا فكرهم بجانب مياسة بوت الناس. بتعم سيمبلي هون النجار. بتعم سيمبلي هون النجار. بق أمي هو بتيجي تا. ميرا دوبت منجر ستاي. من هال وقت النجار دلاش ومن هال كلوت النجار دلاش وتعالش. جن وداني كمان تعطت شوي فيت. أنا كوسوان. بق منم تياكي هلي اللبي. بك على تدار متوني سيت أدرجين برم مسوات، غري تالينجوس هيجو بفيت فيت عندما يارو غارغون برم مسوات. تجروسي متانو روتو وداني يمت وتما مالتنونا وده تدار كمجباتو بفيت. يتين يوم وقت أني يا غادني يوم كرادل لما سمعت اللبت يا بيت سب يتكمل لونز مسافة ما بيتكمل غادني يوم سمعت يتكمل ثالا الله كتشين يا جبوسا وتش لمد متأيك يتكمل. كسو بلاي دكمو يا pre counseling يا pre marital counseling مانيت بتأمس في اللاجينو
بيجي أسبال هي إن سيريسلي نموسى ده اللي باشوا بيزور إنيا بس راولا يعلن سوتش من ناتشو تقدروا توش سلالو عم بزوجي زي تجابتو لتامس وستامت عمتهم يعني ماستر سين سارا ب ماريج ب أنت لا ديفورس لاين أو يسار راوتنا بعد سامن توي تفاعل تسوال بس أسطوري تفاعل تسوال إن النزاعين سوتشن ما نمتوا ستان نقرأ أشوا متهو نقرأ من دينه مينم نهاو يلا أشوا ماريجن بتملكة إن سايا كون دايكو ليلا وصو لمدون نو مين نقرأو بعلم يا جالجن سي كيت بدن بتنات ليته مسرته تام تج أباج هو نمر رجاجن سلمي سات تام براسة شولة مسرات الله باج ويا سلام سلزي ودت دار كم هي راتشوا بفيتنا وانا ونقرأ مسر رمالتنا بزوج زي دمو سو وش ودت دار كم قبعة تشوا بفيت باج وين نتوس يالو يمي فت أرو تفاتو تشينو رالونا إن زين أقول قول تفاتوش متارا مال الله باجوا إن ديس متارا مال الله باجوا بلا تسبب لا مسألة لا مسألة التفعل جرجزنا اليوم شلال أوكي إن زين التفاتو سيفت أرو من مادرج سالب باجوا لا مسألة التفعل جرجزنا بيفتر بجوني إن تستجعل ورد تدار كم قوات أجوبة في تمالتنا. أو كبار نقول دي سوون ده لو فاليو نو عندنا دي زي يعني قريت فتره يمر بترو قرني إن تستونه يتفتره like أو عندنا دي زي وندوش كسيروش كارا جست ده أنا نقدر سكمي أجن ودرس هرومي كوجبة تايم على كذا وعلى ودارجا كود كبوهالا يعني نقدر زور ولو ما يفعلوا كوجبة تاني تبني تعال. So soon as the man said, I'm Cabano, Malet, but I'm Sarami for Lignagano, Vieno Massa, Kazauch again. Seriously, with the Tadar Lemaguat, Yetazaga Jubal Besat, and then in Nagaruch Tafatro Kohona, Gri, any Alas for Lagina Ermijos, Bahidu, Turunovi, Asabalo, Majem Mareonu Malet, Intembailu. بس عم كبان نقدر نو مالت بوهالا لالو يتدار هيوت مالت لايك لسيكسي تيكات إيش شيء ستلو بقى فالو إلا تم مالتنا وين دمو الصوم تيكاك هو نا سوشي كلا كبان بس لازم نجم للاسون دزانة تيا كي بيأكل أوكي مالت وشان سفينو يميل نقدر يوصل على نا يعني تماما نشون يوالين يو هيو تاچولا يتدار هيو تاچونا افكت لي ادرك يچلال گن وانو نگر مندنو مگباباتو انا يتفطرون نگر اكسبت ما درگو طرو نگر نو بيي نو ماسبو يمتاونم لج مولد يانن نگر بتلي دمو كبيسب گارا مماكرو انا تولو ود تدار ميگوبتن اينت هنيتا بيامچاچو طرو نو بيي نو ماسبو لايك ود ورجا دي اندانت نگروچ اني سلمال دگف مالتنو بيولد ጥሩ ነገር ነው ብዬ ነው ማስበው ስለዚህ ከቤተሰብ ጋር ቶሎ መማከር የተፈጠረውን ነገር ቶሎ ማሳወቅና እነሱም ደግሞ የተፈጠረውን ነገር አክሰፕት አድርገው በቀጣይ ህይወታቸው ላይ ያ የሆነው ነገር እንዳይጎዳቸው በደንብ በተለይ ደግሞ ምክር አገልግሎት የሚሰጥበት ቦታ ቢሄዱ ጥሩ ነው ብዬ አስባለሁ ለኔ ቀላል ስላልሆነ ማለት ነው በጣም ምክንያቱም እንደዛ አይነት ከጋብቻ ፊት መውለድ ብቻ አይደለም ኢቭን ሴክሹዋል እንት ኖሯቸው በኋላ የተጋቡ ጥንዶች መተው አላምናትም በቃ ምንድነው ምክንያቱ ሲባል ከጋብቻ በፊት ማለት እሷም አላምንም እኮ ማለት ትችላለች ያው እሷ ጋር ችግር አልነበረው እሱ ግን እንዴት ይሻለች የሚለው እንግዲህ ፌር አይደለም ጥያቄው ተሳቱ ተስማምቶ ኤግዛክትሊ ያው ተስማምቶ እስካደረጉት ድረስ እሱም ተፋ እንትኑን ምንድነው ወቀሳውን እሱም መቀበል መቻል አለበት ገና ያው ይጎዳል በኋላ ላይ ያለውን ነገር ስለዚህ በኋላ ያለውን ግንኙነታቸውን እንዳያሻክርባቸው ማከሪ ጋር ደግሞ ቢሄዱ የተበራሹት ነገሮች ማስተካከል ይቻላል ብዬ አስባለሁ አረጋዘሽ ብሎ ተቶም ሄዱ ትክክል አይደለም በራሱም ጤነኛ ነው ብዬም አላስብም በጣም ይሄ አላፊነት የጎደለው አይነት ተግባር ብዙ ጊዜ ወንዶች ላይ ይታያል እኔም ወንድ ብሆን እኔ ብዙ ጊዜ ወንዶች ላይ ጫከናለሁ ከምን የተነሳ ነው ግን ብለ ታስባለህ አስተዳደጋችን ጤነኛ አይደለም ለምሳሌ ሴት ልጅ ሴትነትን በተፈጥሮ ተማራለች እሄ ጥናት ያረጋገጠው ነገር ነው ለምሳሌ ብዙ ቤት ብዙ ትዳር ሲፈርስ ቤቱን ቀጥ አርጋ የምትመራው ማናት ሴት ልጅ ናት ብዙ ነገር ተሸክማ ማለት ለምሳሌ ቢያስቅም ለምሳሌ
አንዳንድ ጥናቶች ምን ይጠቁማሉ መሰለሽ ሴት ልጅ በቤት በትዳር ህይወት ውስጥ ማለት ነው በትዳር ህይወት ውስጥ በቤት ውስጥ ያለው ኃላፊነት ጫና አይፈጥርባትም ከወንዱ አንፃር ሲታይ ማለት ከወንዱ አንፃር ሲታይ ለሷ ያ ምንም ማለት አይደለም የወንዱ የልጅነት ባህሪ የለም እና እሱ ደግሞ ምንድነው የሚለው ዘጠናቱ ላይ እስከ 43 አመታቸው ድረስ እንደ ልጅ ነው አክት የሚያደርጉት ስለዚህ አንድ ልጅ ወልዳ ሳትወልድ ልጅ አላት ማለት እና ለሴት ልጅ በጣም ጫናን ነው የሚፈጥረው ለምንድነው ይሄው ነው ብለን ስንል ሴት ልጅ ያው በተፈጥሯ እንትናት ቶሎ ይመብሳል እንትናላት የትዳር ውስጥም ሲገባኮ ሴት ታንሳለች ወንድ እኩል የሆነ እድሜ ላይ ያሉ በጣም ከባድ ነው ትዳር የሚሆነባቸው ወንድ ጋር ግን ስትመጪ ወንድ ልጅ ወንድነትን ሰልጥኖ ነው የሚያቀው ታቀልሽ ይሄን በጣም ነው የሚገርምሽ ወንድ ልጅ ካልሰለጠነ የሴክሹዋል እንትኑንና አግሬሽኑን ወንድ ልጅ በተፈጥሮው ከሴት ይልቅ ሴክሹዋሊ አክቲቭ ነው ከእንደገና ከሴት ይልቅ በጣም አግሬሲቭ ነው እነዚህ ሁለት ነገሮች ካልተገሩ ለባሽ ራሱን መግዛት ካልቻለ ኃላፊነት በተሰማው መልኩ የማይጠቀማቸው ከሆነ በጣም ለማበረሰብ አደገኛ ነው ግን እንደውም ብዙ ጊዜ ነው የሚመስለኝ ትግስት ማጣት የሴቶች ባህሪ ነበር ነው ትግስት የማጣት ጉዳይ አይደለም አሁን ያነሳውልሽ ራስን የመግዛት ጉዳይ ራስን የመግዛት ጉዳይ ለአሁን እኮ በቀላሉ እኮ ማየት እንችላለን ህፃናት ተደፈሩ ስንል ሴቶች ተደፈሩ ማን ነው የሚደፍሩ ተረዳሽኝ አይደል ይሄ የኢቨን ታይ አሁን ዶሜስቲክ ቫዮለንስን ብትወስድ ይሄ አሁን የቤት ውስጥ ጥቃት ምናምን ስታይ ጥቃት አድራሹ ማን ነው ይሄ እኮ አግሬሽኑን እኮ ነው ሴቷ ላይ የሚወጣው ንዴቱን ቁጣውን እኮ ነው ሴቷ ላይ የሚወጣው እነዚህ ሁለት ነገሮች ወንድ ልጅ ሊሰለጥንባቸው የሚገባ ነገር ነው ያ እነዛ ነገሮች ያሉት ባይ ዘ ወይ መጥፎ ነገሮች አይደሉም በአግባቡ ልንጠቀማቸው የሚገቡ ነገሮች ናቸው ማለት የትኛውም ጥቃት የሚባል ነገር ሲመጣ ሄዶ ፍን ለፊት የሚጋፈጥ ማን ነው ወንድ ነው ስለዚህ ቤት ስትመጪ ማን ነው ገና ቤት ይያለ እናቱና እህቱን የሚጠብቅበት ሲያገባ ቤቱና ልጆቹ ሴት ልጅን የሚጠብቅበት ደግሞ ከዛ ከፍ ሲል ደግሞ ሀገሩን የሚጠብቅበት ነው የወንድ አግሬሽን ማለት ነው ይሄንን ካልተማረና ካላወቀ አላስፈላጊ ቦታ ሊጠቀመው ይችላል ማለት ነው ስለዚህ እኔ ብዙ ጊዜ ወንድ ልጅ ሰልጥኖ ስለማይመጣ ተምሮ ስለማይመጣ ዝም ብለሽ እንኳን ቤት ውስጥ ያለውን ነገር ስትመለከቺ ወንድ ልጅ ማር ቤት ከተገኘ ምን እንደሚባል ይታወቃል አንተ ሴታ ሴት ይባላል ገባሽ እንትን ነው ቤትም ተራክጦ ጨፍሮ ቢመጣ ምንም ችግር የለው ሴት ልጅ ግን ማለት እኔ የሴቷን እደግፈዋለሁ ቤት ውስጥ እንደዛ ሆና ማደጓ ትክክል ነው ብዬ ነው የማስበው ትክክል ያልሆነው ወንዱን በዛ መንገድ ማሳደግ ነው ወንዱንም ልክ እንደ ሴቷ ኃላፊነት እንዲሰማው ተደርጎ ማደግ አለበት ቤት ውስጥ ስራ ማገዝ መማር አለበት በአንደኛው ክፍለ ዘመን ሴት ቤት ተስራ እኔ የሚባል ነገር አይሰራም ሴቷ ሞታ ነው የምትገባው ወንዱ ሞቶ ነው የሚገባው መልመድ አለበት እነዚህ ነገሮች ማወቅ አለበት ያ ኃላፊነትን ወንድነትን አባትነትን መማር አለበት ሶ እንዲህ ስላልሆኑ ነው አንዳንድ ጊዜ ኃላፊነትን የመውሰድ ትከሻ የላቸውም ቶታል ስለዚህ ያስረግዛል ኃላፊነቱን መሸከም ስለማይችል ጥሎ ይጠፋል ማለት ነው ስለዚህ ወንዶች እንዴት ጥሩ አባት ወይም ደግሞ አርያ የሚሆኑ ሊሆኑ ይችላሉ ብለ ታስባለህ እንግዲህ ትልቁ የቤተሰብ ኃላፊነት ነው ወንዶች ልጆቻችንን በመናሳድግበት ጊዜ ልክ ሴቷ ኃላፊነት እንዲሰማት አድርገን እንደምናሳድገው ሁሉ ወንዶች ልጆቻችንንም ኃላፊነት እንዲሰማቸው አድርገን ማሳደግ መቻል አለብን ማለት ነው ሁሌ የወንድ ልጅ ቤት ውስጥ ያድግ በቃ ላይፍን ኢንጆይ ማድረግ ብቻ ነው በቃ አይደል ጌሙን በወጥቶ ኳስ መጫወት ገብቶሻል ሁሌ ለራሱ በሚደረግ ነገር ለሌላው ማድረግ ላይ በልጅነት ወንዶች ልጆች ብዙ ጊዜ ፓርቲስፔስ ያደርጉ አትመለከች እነዚህ ነገሮች መማር አለበት ከቤተሰብ ጀምሮ ካደግን በኋላ የባነንን ካለን ደግሞ የምክር አገልግሎት መውሰድ የሚሰጡ ስልጣናዎችን ሄዶ መካፈል ወንድነት ላይ ባልነት ለአባትነት ላይ የሚሰጡ ትሬኒንጎችን ሄዶ መካፈል መጻፍቶችን ማንበብ አንዳንድ ጊዜ ይሄ ሰፖርት ግሩፖች ካሉ እነዛን ጆይን ማድረግ ምክንያቱም ከሌላው ምን ማራቸው የተለያዩ ልምዶች ስላሉ ማለት ነው ከካውንስሊንግ ባለሙያና ከተዳር አማካሪ ከሆነ ከአዲስ አለማየሁ ጋር ያደረግነው ቆይታ የተከታተላችሁትን ይመስል ነበር። እናንተም እየተከታተላችሁ ያላችሁት በመልቅ የትዳር ህይወት ማማከርና ማሰልጠኛ ማዕከል ተዘጋጅቶ በአሻም ቴሌቪዥን ወደ እናንተ የሚቀርብላችሁ የጥንዶች ጨዋታ የተሰኘ ፕሮግራማችንን ነው። አብራችሁን ቆዩ።
በትዳር ውስጥ የሚፈጠሩ አለመግባባቶችንና ችግሮችን እንደ ባህላችንና እንደ ሴታችን በሽምግልና እንፈታለን። ዛሬም በትዳር ውስጥ የሚፈጠሩ አለመግባባቶችንና ችግሮችን የሐሳብ ልዩነቶችን እንዴት በሽምግልና እንደምንፈታ የምናይበት ፕሮግራም አዘጋጅተናል። ወደ ፕሮግራሙ እንለፍ። ወይ ማይ ደህና ነን? እንዴት ነሽ አንቺ? ደህና ነሽ? አለሁልሽ። ምን ሆናለሁ ብለሽ ነው? በጣም ደህና ነኝ። ደህና ነው እሱ። ኧረ እባክሽ። ውይ በጣም ነው ደስ የሚለኝ። እና መቼ ልመጡ ነው? እ? ነገ? በቃ ደስ ይለኛል በጣም። አረ ምንም ችግር የለውም። ደስ ነው የሚለው። በጣም ደስ ይለዋል። እሺ ማይ፣ እሺ በኋላ ደውልልሽና እናወራለን። በቃ እሺ፣ እሺ፣ ደህና ዋል። ምን እንደነ እና ማይ ነገ ይመጣል። ምን ምን አዲስ ነገር አለ? ምንም፣ እዚህ መጥቶ ትንሽ ጊዜ አሳልፎ ምናምን ነገር ይላል። ትላንት እዚህ አልነበረም እንዴ? መቼስ እዚህ ቢሆኑ፣ ሁሌስ ቢሆኑ። አት ምን ማለት ነው? ኮንፈረንስ ለማይሰማኝ ነው። ቀን በቀን ምንድነው እኛ ህይወታችን ነው የምኖረው ወይስ ምንድነው? ማለት ምን ማለት ነው? ግልጽ አይደል? አይምጡ ይያልክ ነው? አይደለማ እንዴ። በየቀኑ ምን ይሰራሉ እዚህ? የኛ ቤት ነው እሱ ቤት ነው። በየጊዜው ቢመጡ እነርሱም እኮ ቤት አላቸው። ለምን ቤታቸው አይሆኑ እንጂ? ምን ነሽ? ቤትማ እንዳላቸው ታውቃለህ። ከቤት እኮ ነው እዚህ ያመጣህ። ስለዚህ እና በየቀኑ እዚህ ምን ይሰራሉ? የኛ ህይወታችን ነው የምኖረው ወይስ ሰው በየቀኑ እንግዳ ይጋብዘን ነው የምኖረው እዚህ? ችግር አለ ልጃቸው ቤት ነው። በቃ እኔ ኮንፈርታብል አይደለም። ነፃነት አይሰማኝም። እንዴ ለምን አይሰማኝማ? እንዴ አንደኛ እኛ የራሳችን ህይወት አብረን ማሳለፍ ያለብን ጊዜ አብረን ማሳለፍ አለብን አይደለ? እኛ ጉዳይ አለ አብረን ምን ኖር አብረን አይደል እንዴ ምን እናደር አብረን እኮ ነው ምን ኖር አይደል? አብሮ ማደር አለ። ትላንትና እዚህ ነበሩ ከጧት ጀምሮ ስስታት እንደገና ይመጣሉ። ለኛም ጊዜ ያስፈልጋል። ምንድነው ችግሩ? ቢመጡ አንተ ችግር ምንድነው? ችግር አይደለም። እኛም ቤተሰቦች ይሉኝ ብላመጣላችሁ። ይኸውልሽ እኔ ማር ምንድነው ቤተሰቦች ይማጡ? ስለመጥላት አይደለም። ለኛም የራሳችን ጊዜ ያስፈልገናል ያልኩሽ ነው። መች ጊዜ አጣንና ነው እኛ? ከዚህ በላይ መች ጊዜ ኖረናል? እዚህ ሆነሽ በስልክ ከነሱ ጋር ሲመጣሉ ቀን በቀን እዚህ መች ጊዜ አለን? ስራ ነው ለምን ቤተሰቦቼንም አይምጡ ይልክ ነው? ስለመምጣት አለመምጣት አይደለም። ለሁሉም ነገር ግን ልካለሁ። ይሄን ያህል መጠን ከኛ ጋር እየዋሉ ምንድነው? ልካቸውን አያውቁም እያልክ ነው? አይደለም እንደዛ ነው። ቤታቸው ቤታቸው ሁሉ እያልክ ነው? ተረጋጊ እኔ ማር። ምን መሰለሽ፣ እኔ ለማለት ነው። ማራት በለኝ እኔ ማር ይላል እንዴ? ደግሞ ምን ሆነሻል አንቺ? እዴ ተረጋግቼ ያስረዳሽ። የገዛ እናቴን ወላጅ እናቴን ቤቴ አትምጣ እያልክ አንተ ምን እያልክ ነው አንተ? እየተረዳሽኝ ያለኝ አይመስለኝ። ለእኛም ጊዜ ያስፈልገናል ነው የምልሽ። መች ጊዜ አጣን እኔ እናንተ? መጀመሪያ ጊዜን በአግባቡ መች ጊዜ አለን? እነሱ ሲመጡ ነው አንተ ጊዜ የምታጣው? አይደል እዚህ ሆነ ሰውን ስልክ ስንት ሰዓት ነው የምታወሪው? ስልክ ስታወራ አልምትወረው ከነሱ ጋር? ይሄማ ሌላ ጉዳይ ነው። ምንም ሌላ ጉዳይ ነው። ሌላ ጉዳይ ነው ይሄ። እኔ እናንተ ብቻ ምን አይገባሽ? ስለ ፍቅራችን ስለ ትዳራችን እኮ ነው የማስበው። ፈታ ጉዳይ አይደለም ይሄማ። ሰባክቶሽ ነው አንቺ። እንደማመጣ ስለ ቤት ለምን ነው የምጣላችሁ? ምን ሆነሻል አንቺ? ያንተ ቤተሰቦች ሲመጡ ነው እንደዚህ ነው የምቀበላቸው? የኔ ቤተሰቦችማ ልካቸውን ያውቃል። ማለቴ ይኸውልሽ፣ ምን መሰለሽ፣ እንደ ባለ ትዳር ማለት ነው የራሳችን የሆነ ጊዜ ያስፈልገናል። ተረዳሽኝ? ያንተ ቤተሰቦች ልካቸውን ያውቃሉ። ልክ ስልሽ የኔ ቤተሰቦች ልካቸውን አያውቁም። ይሄ ዝም ብለን የምንነጋገረው ጉዳይ አይደለም። እሺ ያንተን ቤተሰቦች ይቀመጡ፣ የኔን ቤተሰቦች ይቀመጡ፣ ከዛ በኋላ ይለያል። ደግሞ በቤተሰቦች ቀልድ አላውቅ። እኔ ምን አልኩ? ምን አልኩ? ራስ ልካቸው ጊዜ ስጪኝ። እኛም ትዳር እኮ ነው የያዝነው። እናንተ እነሱ ትዳር አላችኋል። የእኛ ትዳር ጋር እዚህ ምን ይሰራል? እኛም በጊዜያችን በዚሁ ማለት እኔ እናንተ የምንፈታው ጉዳይ አይደለም። ይሄ ንቀት ነው። ቤተሰቦቼን ንቀ እኔን አግብተህ ደግሞ አይሆንም። ማለት ብዙ ታገስኩሽ በጣም ምን ልትሆን ይበቃሻል። ምን ልትሆን እኔ የራሳችን ጊዜ ባልኩ በቃ። ቤተሰቦቼ ይቀመጡ፣ ቤተሰቦቼ ይቀመጡ። እኔ እናንተ ይለይ ምን ይሰሩ ነው የሚቀመጡ? ምን ያስቀምጣቸው? ይኸውልሽ ምን መሰለሽ፣ በቃ ጭራሽ ቤተሰቦቼ ልካቸው ነው ያውቁ። ይኸውልሽ ማነሽ? ማን ነው? ምን መሰለሽ፣ ማነሽ? ይኸውልሽ እንደማመጥ፣ በስርዓት እናውራ፣ እንደ ትላልቅ ሰዎች እናውራ። የያዝነው እኮ ትዳር ነው። እኔ መች ቃቃን አልኩኝ? ስለዚህ እንደ ባለ ትዳር የራሳችን ጊዜ አብረን እናሳልፈው ጊዜ ያስፈልገናል ነው። እኔ እናንተ ሁሉ ጊዜ አይደል እንዴ ጊዜ የምናሳልፈው? መች እናሳልፋለን? እዚህ ድግስ ቤት ከሄድን እነሱን ካልጎተትሽ አትሄጂም። የሆነ ቦታ ከሄድን ቤተክርስቲያን ከሄድን እናትሽ ጋር ካልደወልሽ አትሄጂም።
جزيه لن تلينيه ليش هذي جزيه أنا أون أون قرر يسنتي جزار بزو تاجس كتاجس قوم بق أنيو سالتشي كلهم نقدر نتكلم إني بزو تاجشال ماني فدار هذا بس جاتشون ناتشين ناتشين هو ناباتشين بيسويش إيرش من مسألش لينيه جزيه أنا المالذ سلام أنا كارل ماني بزو تاجشينو بنقدر أتشيله بزو تشيينو سكون بيسويشين دلتنين وده أيهون أيهون بق سلازي يعني بيتوبتي كمان يعني كم مشت الله الله أشوف الله أشوف كلام لندرو ما تدعم تجني أنتي سلام ترى ترى لا كلهم نقدر لكاله ونرسم بلكي كربونا بلكي ما تعلونه ملش دي ترى قاعدتن إن دبالة دار إن دت اللي صرنا ورا هلا وي بني واتاتشوندي ازيو سفر اي اي يقرب بين زاري باك ترو عدلم سميت هلو باك تنشكو تجاكنا من المتردين يالتالتشن باك يو تاشنو هدوى بك هدوى اني ترى لو مالوزا ريكبي ايش ايش امي كفتن او جبو أهلاً ألبيني إندينا أمانوال متأشون لي أمانوال أهلاً يمسك ولو سلام كافي ديتنا تشوف أهلاً منو أنا وأنت نيكو تدول اللي كو يتأبكنا نبر رتوين باكني أنت منو أنا ولا منات نقرينه أهلاً بتأم بزات أكلة منو أنا شو كثاري جات تطلع شوني كسوغار نو منور كبيت سبوي شوغاروني منور ليكو غراك غراك باني بستي أنت فرني إيه ولي ترانت النازي نبرو كانوا مورزين يا رود. عندك أنا رمون من تلالي على شتى دوا ولا لو كانوا زاريم سيارون يا رود. عندك أنا رمون أجا ثم تطلع شو نا. سامي من وين أنا وأنت بتدار مالكو بدون غير فترة لا. كبيت تسب قار عبر بفكر نونجي من وراء اللي باهم بس يبغى ما يروح. ما شاء الله تاوتني كوزم دنا ون بيت سب نسون كوا سالفة لك أرتش كوارل. جينا نسوا بزبط أم لكات. كان لا تلاقي تزيه هنا بس هنير كان نسوا قارا. بيتكسان سيفن بيتكسان سنسالم نسون كارو تتشات أتيد. أي تروار اللهم دي بتدار مال بمايونم بميونم بمايونم نجار متعلا بمايونم كسرار وينو لم نتر دايم بين ياو بتدار مالكو تجرى فتر مالة تار اللهم قد عندزي بس دي ملقوار اللهم تجرى لي فتر ميشلو بمن نجاجر بس كنا منفسنا موني على البت سوام عندزي مارجي اللبات أنتم تجرين ورال لندالكو قد بسبلاتشو بسكن منفس بمن نجاجر أوني كل لنا جراتكم مكرين بر بونا تاني كنا أنت في الدنيا لما لسنا لما نجركم مكرين بر أنت نوش أشوالو يونت بس رات لنا جرات ساري تدان سان نتراتنا نجاروتشن فتن بفكر نونجي منور على باجو غورة بيت اسمني لا سفر أكوا بيت اسمني لا كل ليست تكاتش كل ليست تال ترى هذا هاني تدان الله شو تجنس مثلا يمكن نموت بس تجي تقولاني نانت هولي وكان ذي من دونه تجرو كويساري من دونه هولي إن ذي مياه تكا تكا شو مياه تطلع شو نيكون يوانا بيتالين يرتكا تاتر النبرة ناس ده هولي تعلم مت أم مسيلي إن ديمسوم لكان النبرة لازم بيد راسي مت أنا من هو أنا يكون من ما كويا ركوت نجاري لما يقول بني أز أون بيت سوي شيء مت قالو مت قالو سيلو دي ما تنو بيه دس بلوي نجار هذا وكان دب دنيا ده رجو إن دب من تلو على لونين من تلو على نجاروتشنكو ستة من الناس اللي دابت من غير اللي بتدارس تقدم من دالو بزو بيفتروا نجاروتشل نامته تشاش لا شو بيت سب بيسون بيت سب متاعين شيء بيت سب متاع بفكر بيتاتشو استأثر نقدا شو
ነው መሸኘት ያለባችሁ ሳም አቆ ይሄን እኮ አጥቻው አይደለም እናንተ በእኔ ቦታ ሆናችሁ እስቲ አስቡት እንዳልኳችሁ ነው ቀድም ነግራችሁ አይደል አረ ምበላንታ አፋልኝ ብላ አታብራ አሁን ቢያንስ አሁን እኛ ፊት እንዲመነጋገሩ መልካም አይደለም ያው ስለናንተ አሳስቡን ልካቸው ነው ያቁም ማለት ቤተሰቦች ልካቸውን አያውቁም ማለት አሁን ምን ማለት አይ ሰው እኮ አንዳንዴ አንዳንድ ቃል አማች እኮ ክብር ነው ይከበራል አማች አንተ ጋር ነው ይከበራል አንተ ነው ማታከብረው እናንተም አንተም እሷም ያጠፋችሁት የተሳተፋችሁት ነገር አለ ስሜታዊ ሆናችሁም የተመላለሳችሁት መልስ አለ ግን ነገ ላይ እሷም ቤተሰምጣ ያንተም ቤተሰምጣ በመሃላችሁ ቅርሾ ተፈጥሮ ሌላ ነገር ማሰብ የለበትም ቤተሰብ እናንተም ተዳራችሁን ቤታችሁን ጥላችሁ መውጣት የለባችሁ ከይ ተፈጠረው ተፈጥሯል ሱም ስሜታዊ ሆኖ ተናገረሽ የሰው ልጅ ብዙ ነገር ይገጥመዋል እናንተ ስሜታችሁን ገታ አድርጋችሁ በፍቅር ተከባብራችሁ ሌሎች ባለተዳሮች ለሌሎች ባለተዳሮች ምሳሌ ለመሆን ነው እንጂ መሆን ያለባችሁ እኛ ነገ ሳሚ ከእናንተ ምን እንማር እኛ ነገ ወደ ተዳር ስንገባ እናንተን ምሳሌ አድርገን ነው ልንገባ የሚገባው ስለዚህ እናንተ ያለፈው አልፏል ሳሪ አንቺ ተረጋግተሽ አንቺ ቤተሰምጣ አይሱም ቤተሰምጣ በፍቅር አይምጡ በሚለው ተስማምቼ ነው አሁን የሱን እንተመቀበለው አይምጡ እኮ አላልኩኝም ለምንድነው ለምን ግልጽ አይደለም ነው ይኸውልህ እኔ ያልኳት አይምጡ እኮ አይደለም ግን ሁሉም ነገር ልክ አለው ሁሉም ነገር በልክ እናድርገው ይምጡ ቤተሰቦች ናቸው ቤተሰቦች ናቸው ግን ሁሉም ነገር ልክ ሲኖረው ጥሩ ነው አይምስላችሁ ልክ ነው ያሁን ምንድነው መሰለ ምን ይባላል ያው በተዳር ውስጥ የቤተሰብ እንትን መግባቱ መልካም ነው ብዬ አላስብም ቢሆንም ግን ይህ እንዲያን ችግሮ ሲፈጠሩ አንተ ቀስ ብለህ ሳሪ እንደዚህ አልተመቸኝም ለኛም ይሁን ጊዜ አላገኘንም ምን ትያለሽ ብለህ ቀስ ብለህ መንገር እሷም ታስተካክላለች እሱም እኛም እንሄድበት ቦታ አለን አጥሩ ሁሉ እናንተም መንፈሳችሁ አርፎ በሰላም ማን ቢሰሙቻችሁ መጥቶ እንድትቀበሏቸው እኛም ደስ እንዲለን እኛም እንደሽማግሌ እናንተም እሺ ብላችሁ አሁን ታርቃችሁ እንደድሩ እንደምናቃችሁ በፍቅር አብራችሁ ነው የምንኖረው እና አባካችሁ ይቅር ተባባሉ ተቃላችሁ እኔ ተነጋገራችሁት መጥፎ ነገር ካለ ይቅር ለእግዚአብሔር ይቅር ለፈጣሪ ተባብላችሁ አብራችሁ በፍቅር እንድናያችሁ ነው የምፈልገው አይ አኩ ግልፍ ብሉኛ እንዳል ቃላት ይተፈጠረው ተፈጥሯል ምንም ማለት አይደለም ሱም ብዙ ነገር አሳልፋችሁ አላብራችሁ አንቺ ሲያጠፋ መልስ ያረክሽ ያው ሚስት ዘውድናት ይባላል አንቺ በፍቅር አብራችሁ እንድትኖሩ እስኪ ባካችሁ አረ ይኩትል ጉዳዩን ሳይሆን እንዳጋጣሚ እኮ እኛ እንደዚህ ይበለንና እስኪ በእኛ ፊት ሳሪ ሰግ በጣም ደስ ይላል ካምባላ ደስ ነው የሚያምር ደስ ይላል የሽምግልና ፕሮግራማችን እየተከታተላችሁን ይመስል ነበር ከኛ ጋርም ጥሩ ቆይታ እንደነበራችሁ እናምናለን አሁንም ከኛ ጋር በአጋርነትና በቤተሰብነት መስራት የምትፈልጉ መልካም የፍቅር ታሪክ አለን እርሱ ለተመልካቾች ማጋራት እንፈልጋለን የምትሉ እንዲሁም ደግሞ በፍቅርና በትዳር ህይወት ውስጥ የማማከር አገልግሎት ማግኘት የምትፈልጉ በየትኛውም አካባቢ ያላችሁ ተመልካቾቻችን በስልክ ቁጥራችን 0977450 በመደወል አለም ደግሞ በአካል መገናኛ ስለሽ ስንንጻ 3ኛ ፎቅ ቢሮ ቁጥር 311 በመምጣት የማማከር አገልግሎት ማግኘት ትችላላችሁ ውድ ያሻም ቴሌቪዥን ፕሮግራም ተከታታዮች የጥንዶች ጨዋታ የተሰኘው ዝግጅታችን የተከታተላችሁትን ይመስል ነበር። እናንተም እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ስለቆያችሁ እጅግ አድርገን እናመሰግናለን። ከኛ ጋርም በአጋርነትና በቤተሰብነት መስራት የምትፈልጉ በጥንዶች ጨዋታ ፕሮግራማችን ላይ ሐሳብና አስተያየት ያላችሁ እንዲሁም ደግሞ በፍቅርና በትዳር ህይወት ውስጥ የመማከር አገልግሎት ማግኘት የምትፈልጉ በየትኛውም አካባቢ ያላችሁ ተመልካቾቻችን በስልክ ቁጥራችን 0977450 በመደወል አለም ደግሞ በአካል መገናኛ ስለሽ ስንንጻ 3ኛ ፎቅ ቢሮ ቁጥር 311 በመምጣት የማማከራ አገልግሎት ማግኘት ትችላላችሁ። እስከ ሳምንት መልካም ሳምንት።